የግጥሜ ርዕስ ቤተ መቅደስን። ለእርቅ ለይቅርታ ከሰማያት ወረድክ፣ በምድር የታየ ተወልደ በኔ ልክ። ዝቅ ብለህ ወርደህ ከፍ ካለው መንበር፣ ሕይወት የሰጠኸኝ እጅን ዘርግተ። እኔን ደካማዋን ልታጠነክረኝ፣ ኃያሉ ጌታዬ ደካማ ሆንክልኝ። ከባርነት ቀንበር በደምህ አውጥተህ አደረከኝ ጌታ ዘላለም መቅደስ። እኔ ግን ያ ሁሉ ቀረና ተረስቶኝ ውለታ፣ ሁሉን ዘነጋውት መኖር እንደ ቃልህ። አንተ ሳትሰስት ሁሉን ብትሰጠኝ፣ እኔ ወደ ኋላ ካንተ ኮበለልኩኝ። አስውባ አቅርባ በብልጭልጭ ነገር እያታለለችኝ፣ እንደ ፈሳሽ ውሃ ዓለም ወሰደችኝ። እንዲያ የሞት ክለት መቅደስህ አፍርሼ፣ ኖርኩኝ ለዘመናት ጠላቴን አንግሼ። ብትመጣ ደጋግመህ በቤቴ ልታድር፣ ሳይሰለችህ መቆም በተቆለፈ በር። ላንተ መንበርከክ ደጅን መሳለም፣ ተውኩት ሁሉን ነገር መንኜ በዓለም። ያለ ማዕረጌ አጨብጭባ ሹማ፣ ሰረገላ አድርጋ የኃጢአትን ማማ። ስሜን ቀይራ ለይታ ካንተ ቤት፣ በስሟ ብትጠራኝ ወይ አልኳት። ሲጋራ እያጨስኩ ጫት በጄ ጨብጬ፣ ቢነዳኝ ጠላቴ ውስኪ እያራጀ። አምኜ የተከተልኩ የቃየልን መንገድ፣ ግብሬ ሆኖ ቀረ ከሰይጣን መዋደድ። እያልኩ ወጣ ገባ በኃጢአት በበደል፣ ከአይሁድ እበልጣለሁ ደጋግሞ በመስቀል። በጨለማ ሁኜ መንገድህን ሳላይ፣ ዛሬም ስመላለስ በጠራራ ፀሐይ። በዓለም ግርግር በሰርጓ እያለው፣ ከቤትህ ወጥቼ ተጎሳቁያለሁ። በቤቷ እያለው ሁኜ በሽተኛ፣ መች አስታመመችኝ ታምሜ ስተኛ። እንኳን አይዞሽ ትል ጀርባዋን ሰጨችኝ፣ ያለኝን ጨርሳ አውጣችኝ። ካንተ ተለይታ ክፉን አላምዳ፣ ብቻዬን ቀረሁ የኔን ነገር ወስዳ። እጅ ተፍሼ ልድን ከህመሜ፣ ባንተ ሞልቼ መጣሁ ከነሸክሜ። ስለዚህ አምላኬ፣ ስለዚህ ጌታ ሆይ፣ በንጹህ በክብር በዓይንህ እንድታይ፣ ባንተ እንዲጠራ ድንግዝግዞዬ። ግባ በአፌ ግባ በጓዳዬ፣ በደም ጽንቼ በስጋ ከብሬ፣ ከቅዱሳን ጋራ ልዘምር አብሬ። ኃጢአቴን ትቼ በጽድቅ እንድታይ፣ ለቃልህ ለሕግህ ብቁ ሰው አድርገኝ። አንጻኝ በእጆችህ ምዕራፌ ይቀየር፣ ልሸከም በልቤ የፍቅርህን ቀንበር። ይራገፍ ከላይ ያለ ምናምንቴ፣ ልመለስ አምላኬ ወደ ልጅነቴ። የዝማሬው ዜማ የጣኑ መዓዛ፣ መንፈስን የሚያድስ ቀልብን የሚገዛ። ቅዳሴ ማህሌት ጉባኤ ሰዓታት፣ ሐዘን የሌለበት ደስታ ነው ያንተ ቤት። መንፈስ ቅዱስ ማደሪያ እንደሆን ስራኝ እንደገና ቤተ መቅደስህን። ወስብሐት ለእግዚአብሔር።